açın. Ben uğraşayım. Ben uğraşayım. Dur be. Sirat. Sirat'ı teban ne olmuş. Sirat anca. Sirat. Ne yaz kocam? Menes biz. Makalakan o yaz kut. Teban ne biş halli. Litastan alfı. Ne sarkan de murcetin şu hakkı kımız bata şu kaka. Men sarkan? Men ne sarko? Men akıllı alır. Men emli sarko? Men akabar? Anne men onu yiyetin şu hakkı kumagvat. Sirat yargı. Hikko mela bendin o. Ulat matometer. Irak'e. Asun to. Anca zor bay. Çiğ matem. Erafi zor bay. Zor bay. Litastan alfı. Teban ne biş halli. Eho makalakan zede. Çiğram. Orapas. Erafe, atı mutina atı bay. Kezi balolmuş. Mesemek onu. Ulat metre, ulat metre metre Irak'ı. Ay karş, hep gündemle ermecal olsun, gadda dalış. Arabak? Ao. Ulat metre nam da stein, araç mesela alay mıydı? Ay, mutina atı masin bu. Kota atı bay, devası mı? Andı sav, bifal gayn, adlam inen, bifal gaynim, bitina garis ilene. Demo zida. Açı zor bay, açı. Dur ben çık. እሱንም ማሲሉ ኮዛሬ ዛበ ምንድነው ይበልድ ማህበራችን
ይሄ ከቀይ መስቀል ነው ከምናምን ሰዎች መጥቶ ነበር። እንደው መተላለፊያው ሁላ ጉል አሉ ሰው እንደው በትንፋሽ የሚተላለፍ በሽታ ማለት ነው። እንዴ በማህበርም ቀይ መስቀል ያስተማረ ነው። ታዲያውን እኮ ነሱ እንደምን አላችሁ? እግዚአብሔር ይመስገን። ሰላም ነው። እንኳን ደህና ያለፍኩ ነበር ምታወርቱን ሰምቼ ነው የገባሁት። አዎ ወረ ደጋርጋል ደጋርጋል አራት ታውሶ ታው እናንተ ደማን አራሽ ደፉ የጨቃጨቅን ነበር። ምንድነው የምትጮህ? አሁን ለህን እንደዛ ነው ሰውናቸው በሽታ ማመጣው ብለው አትሰብሰቡ። ሰባት መቶ ሜትር ራቁ ያለ ነው መንግስት ከሆነ ይዘከልን። ዝም በሉ ዝም በሉ። አንዴ እንደማመጥ አንዴ በዚህ ሰዓት ማንንም እኔ ራሴን አላዳምጥም። ወጡ ከዚህ ግብ ስማን ወጡ። የዚህ ወራት መጀመሪያ ጥንቃቄ ጥሩ ነው አካባቢ ነው። ሆኖም በአሁኑ ሰዓት በአለም አቀፍ ደረጃ ተስፋፍቶ ወደ 30,000 ሰው የሚጠጋ ሞቷል። ከ700,000 ሰው በላይ በዚህ ሰዓት በበሽታው እየተሰቃየ ይገኛል። በሽታው ደግሞ የሚያጠቃው የመተንፈሻ አካሎቻችን ነው። ወደ ሳምባችን ሄዶ ከፍተኛ ጉዳት ነው የሚያመጣብን። ስለዚህ ሁላችንም በእያለንበት ቦታ ልንጠነቀቅ ይገባል። መከላከያ መንገዱ ደግሞ በጣም ከባድ አይደለም። በእርግጥ እኛ ኢትዮጵያውያን የለመድነው ነገር አለ፣ ሰላምታ መጨባበጥ፣ የተለያዩ ማህበራዊ ግንኙነቶች አሉ። እባካችሁ ይህንን መቅሰፍት እስክናሳልፍ ድረስ ይህንን ነገር እናቁም። በዋናነት በሽታ የሚተላለፈው ስለዚህ የእናንተ ምክር ማንም ያል አንተ የምትለው ነገር ደግሞ እኔ ራሴን የምጠነቀቀው ይኸው መጠንቀቅ ያለ መጠንቀቅ በጣም ጥሩ ነው። መጠንቀቅ ባልከፋኩ እንደዛ አይደለም። በዋናነት በር ዘግቶ በመቀመጥ አይደለም። አራ ማክ እጃችንን በአግባቡ በመታጠብ ታጠብከው እጃችንን በመጠብ እጃውን ታጥቦ የሚያቀጅ ነው አይደለም። ታይቶ ማቀጅ አታብዝጋ አታብዝጋ። ዶክተሩ ነው ማወራው ነው አታላውሮ እንዳት ወይን አልኮል ነው ባልወጣታማ አትጠጋጉ ያለጣን ባልባላ እናሱ ምላ አትጠጋጉ አለ። ልብሱ ደሞ አትባል ኮስተር ኮሱ ፉስተልሽ እንዳት ማለት አልፋልግነ በጣም ቆንጆ። መጀመሪያ መረዳት ያለብን ተማናቸውም ሰዎች 2 ሜትር ወይም 2 እርምጃ ያክል መራቅ አለብን። 2 እርምጃ ይካለን። ከዛ ውጪ ደግሞ ሁሉ ጊዜ በየደቂቃው እጃችንን በውሃና በሳሙና አብዝተን መታጠብ መቻል አለብን። እንዴት እንደሚታጠብ እናስተምራቸዋለን ወደፊት። ሆኖም እጃችንን ሳይታጠቡ ደግሞ በተለይ አይናችንን፣ አፍንጫችንን፣ አፋችንን በፍጹም መንካት የለብንም። በቀላሉ በአይናችን በአፍንጫችንና በአፋችን በኩል በመግባት ጉሮሯችን ላይ ይቆይና በሽታው ከፍተኛ ጉዳት ያመጣል። ራሳችንንም ጎድተን ቤተሰቦቻችንን ከመንጎዳ ልጆቻችን ወገኖቻችንን ከመንጎዳ መጀመሪያ ራሳችንን እንጠብቅ። ከምንም ጊዜ በላይ ደግሞ እንደዚህ አይነት በዚህ ወቅት ሳልና ማስነጠስ ያለባቸው ሰዎች ሲኖሩ ቀደም እንዳልኩት 2 ሜትርና ከዛ በላይ መራቅ አለብን። ያው በየቦታው ይሄድን ያስተማርን ነው ያለነው። በተለይ ቀደም እንዳልኩት ወደ ገበያ ስፍራ አትሂዱ። በተቻላችሁ አቅም ቤት ብትቀመጡ ሰዎች ወደሚበዙባቸው ቦታዎች ባትሄዱ ይመረጣል። አሳያ ትብሎልና ትንሽ ጊዜ ነው አትሉ ገበያ ትብሎ ያለቀው ነው። ሁሉንም ነገር በንጽህና ወደ ለማ ችግር ያልሞላ ራሳችንን መጠበቅ ቤተሰባችንን መጠበቅ ነው፣ አገራችንን መጠበቅ ነው። ምግባንታ እዚህ ሁላችሁም ቢሆን አሁን ያደጉ ሀገራት ሊቋቋሙት ያልቻሉት እንደሆነ ነው መረጃው የሚያሳየው። ስለዚህ ይሄ ሰቆቃ ነው። ይህንን ሰቆቃ ለመከላከል የምታቁት የሰማችሁት ላልሰማችሁት በማሳወቅ ለጎረቤቶቻችሁ በመንገር ሁላችሁም አንዳችሁን በማስተማር ራሳችሁን እንድትጠብቁ አድርጉ። ይሄ ደግሞ ይሄን አካባቢ ራሳችሁ ከተጠበቃችሁ ደህና ትሆናላችሁ። ምንም ችግር የለም። ወደ ውጪ አትውጡ፣ አትነካኩ። ዋና ተጋብራችንን ይሄ ፈተና እስኪያልፍ ድረስ ለጊዜው እንግታው። ራሳችንን ጠበቅን ማለት እንዳልኩት ቤተሰቦቻችሁን፣ ልጆቻችሁን፣ ባለቤቶቻችሁ የሚማሩ ልጆች አሏችሁ አይደለ? አንተምሮ ልጅ ያለ ዘመድ ያለ ምንም የለም። ስለዚህ ራሳችሁን መጠበቅ ይህን ያክል ደግሞ በጣም መፍራትም ማጋነንም የለብንም። ንጽህና መጠበቅ ቀላል አይደል እንዴ? እጅ መታጠብ ነው፣ የራሳችንን ንጽህና በአግባቡ መጠበቅ ነው። ስለዚህ የሚያስሉ ሰዎች አጠገብ ራቅ ማለት ነው። አላያችሁም? ከተማ ውስጥ አሁን ቀይ መስቀል እኮ እጅ እያስታጠበ ነው። በጎ ፈቃደኞቹ በየቦታው እጅ ማስታጠብን እያስተማሩ ነው።
ሰውም እየታጠበ ነው። በዛ መልኩ በየደጃችሁ እጅ ማስተጣጣ በማስቀመጥ ራሳችሁን በመታጠብ ማንንም ሰው ወደዚህ ግቢ ሲገባ እጁን ታጥቦ ንጹህ ሆኖ ጽዱ ሆኖ እንዲገባ ቤት ከመግባታችሁ በፊት ራሳችሁን አጽድታችሁ ልብሶቻችሁን ከተቻለ ወይ ፀሐይ ላይ በማድረግ ወይ ቶሎ ቶሎ በማጥረት ራሳችሁን መጠበቅ ትችላላችሁ። በራም ስሙ እና ግንዛቤ አለሽ እናንተ ነው ግንዛቤ ላችሁ እስቲ ዝም በላን ዝም ባልች ራስ አሁን ተረዳት መስላለስ ይተለፈልሽ ለተረዳ እንካጣጣ ይሆማ እቺን ታከልህ ማለት እንኳን ያለላ ሰው የሶራ አሁን ስሚላው ሰልታል እጅ ማን እግሬ ቀብናለ ምን አለ ከዚህ ጋር ተያይዞ ደግሞ ይው ኮንሳይ ሰማነስ ምን ብሎ ጉራ ከረኝ አንደኛ ማወቅ ያለባችሁ እንደዚህ ርቀታችሁን ከመጠበቅ በተጨማሪ የኢትዮጵያ ጤና ሚኒስቴር የሚያስተላልፈው መልእክት አለ። ከዛ ብቻ ስሙ መረጃ። አሁን እርሶ እንደሚሉት ዝም ብሎ የተወሰነ ፍንጭ ተወስዶ መፍራትና ያለውን ነገር መበጥበጥ አይደለም። ጤና ቢሮ ወይም ጤና ሚኒስቴር የሚያስተላልፈው መረጃ በአግባቡ ተከታተሉ። አይመስቀልም የሚያስተምረው ትምህርት አለ። ያንንም በአግባቡ ተከታተሉ። ከዛ ውጪ የሆኑ መረጃዎችን እባካችሁ አትከታተሉ። ስለዚህ ራሳችሁን እና ሀገራችሁን ማዳን የምትችሉበት ወቅት ላይ ነው ያላችሁ። አንቺ አምፑል አሰማሽ አይደል? ፓስፖርት ነው ምንድነው? ፓስፖርት ምላውን ምትራጥብው አቁም ከዚህ በኋላ የተሳሳተ መርጃ አትስጡ ብለዋል። አንቺ በራራው ስራት ያርጊ። አንቺ ነሽ ፓስፖርት ነው ምናምን ምትይው 24 ሰዓት ውስጥ ነው አልኮል በልብጦ ከመጠጣት አይሻልም? አንቺ ህጃሻ አፈቅ እኮ አንተ እደው ቢቀቅሉ አይገባም አንተ ማ ከዚህ በኋላ ደማላ ዶክተር የድንጀ ሰላላችሁ ሁላችሁ እሺ ዶክተር አሁን ያሉት ቢሆን በአግባቡ እንደዚህ ሳኒታይዘር አልኮል ጀርም ማስወገጃዎችን እጃችንን በአግባቡ ከታጠብን በኋላ ሁሉንም ቦታ በማስነካት ይሄ ብረት ላይ ብዙ ጊዜ ይቀመጣል የተለያዩ ቦታዎች ላይ ስለዚህ ጠረጴዛ የተቀመጥንባቸው ቦታዎች በአግባቡ አጥብተን በአልኮል ንጹህ አድርገና ቤታችንን ራሳችንን በንጽህና መያዝ አለብን። አልኮል ለመጠጣት አይደለም እዚህ ጋር በድጋሚ እንዲገባ ድብና ከጠጣችሁ አልኮል በፍጹም መጠጣት የለባችሁም። እጃችሁ ላይ በደንብ በማሸት ሰውነታችሁ እቃዎች የነካኩትን ሁሉንም ነገር በአልኮልና በእነዚህ በጀርም ማጽጃ ኬሚካሎች እያንዳንዱ ቤት ያለውን ነገር ማጽዳት መቻል አለባችሁ። ልጆቻችሁንም ማስተምሩ መታጠብ እንዴት እንደሆነ ንጽህና እንዴት መጠበቅ እንዳለባችሁ አስተምሩ። ከዛ ውጪ የተሳሳተ መረጃ ውስጥ እንዳትገቡ። እሺ አሁን አትጨባበጡ እንዲያው አትቀራረቡ ብለዋል። እጅ እንነሳለን ዝቅ ብለን ዋናው በልብ ነው። በልብ ከተገናኘን ትልቅ የልብ መራራቅ እንዳይኖር ለዚህ በሽታ እኔ ራሴን ሳልጨብጥ ብተው እናንተን ነው የምጠብቀው። ስለዚህ ከመጨባበጥ ይልቅ ዝቅ ማለት እንችላለን። እንደ ኢትዮጵያዊነት ባህላችን እጅ መንሳት እንችላለን። ስለዚህ እሱ የሚያሳስብ ጉዳይ አይደለም። አንዳችን ለአንዳችን መኖር እስካለብን ድረስ እሺ። በዚህ መልኩ በየቦታው የልኩኝ ያስተማርኩኝ ስለሆነ ለነዋሉ እንደተባለው እንደዚህ ርቀታችሁን ጠብቁ። ሁሉም ሰው ርቀቱን እንዲጠብቅና ራሱን እንዲጠብቅ አድርጉ። እስቲ አተሳሳተ መረጃ ራሳችሁን ጠብቁ። እሱ ሳይሄድ አሁን እንደሰማችሁት እንዶ መንገድ ላይ ሰው ቢገጥመን እንዴት ነው የምናደርገው? እንዴ ማለት ሰላም ሰነለ እና ይሁን ዲኮ ጋር ማጭን ዘቀበለ ወይ ያው ከራሳችን እንጀምረለ ይሄድኩ ነው ባይ ልብሽ ሰላም ዋን ሰላም ዋን እሺ ወደ ቤት አይገቡም ትያለ አይ ግድ ልብሽ ዳጅ ንብረ ሆረ እናውላ ዘምብሎ ሆረ እንደማላብላ እንዴ ወግምናም በሰዓቱ ነው የምትረሱ ማቻም በጥንቃቄ ይሄ ኩቡ ባሽታ ተድረስ ዶክተሩ እንዳለው ከዚህ እንደዚህ ያለው አዎ ስለዚህ ጥሩ ዶክተር እንደዚህ ነው ማለት ነው። ስለዚህ ጥሩ ዶክተር ነው ወረና ደማ አንድ ሰው ባር እንዳንኳኩ ወረኖች አንድ ሰው ኢሳያስ ሰሰል ይባላል። በደቡብ ክልል ቀይ መስቀል ማህበር ባለሙያ ነው። በአሁኑ ሰዓት ባለማችን በአራቱ ማዘናት የኮሮና ቫይረስ ለመዋጋት ያለም ህዝብ እየተረባረበ ይገኛል። እኔም የህብረተሰቡ አንድ አካል ነኝ። ይህንን ቫይረስ ለመዋጋት የድርሻዬን እወጣለሁ። የኮሮና ቫይረስ ስርጭት በጋራ እንከላከል። ስሜ አጸደ ተኩል ይባላል። የደቡብ ክልል ቀይ መስቀል ሰራተኛ ነኝ። በዓለም ላይ የተከሰተውን የኮሮና ቫይረስ አስከፊነት ያውላችንም እናቃለን። ንጽህናችንን በመጠበቅ ከጤና ሚኒስቴር የሚተላለፉልን መረጃዎች በደንብ በመስማት ራሳችንንና ቤተሰቦቻችንን በደንብ መጠበቅ ይገባናል። እኔም የበኩሌን አስተዋጽኦ አደርጋለሁ። ንጽህናዬን እጠብቃለሁ። የቤተሰቦቼንም ኃላፊነት ግዴታዬን እወጣለሁ። እናንተም የኮሮና ቫይረስን ለመከላከል
ራሳችሁን አስተዋጽኦ እንድታደርጉ ጥሪ አቀርባለሁ። ዮናታን ለተመባላለሁ የደቡብ ክልል ቀይ መስቀል አባላትና በጎ ፈቃደኞች ዘርፍ ኃላፊ ነኝ። ለራሳችን ብቻ ሳይሆን ለሌሎችም ኃላፊነት ስላለብን የኮሮና ቫይረስ በጋራ እንከላከላለን።